ቻናል ለመላው ኢትዮጵያን ለፌስቡክ ጓደኞቼ በጠቅላላ አንድ አስቸኳይ ይሆን አንድ ጓደኛዬ ከደሴ ደውሎልኝ ነበር አሁን እና የሰጠኝ አስቸኳይ በ11 ሰዓት ከሳምስ ወደ ከደሴ ወደ ጎንደር መስመር መሳሪያ ይዘው ያጋዘን ወታደሮች ወደዛ ያለፉ ስለሆነ በምችሉት መጠን ባጣራፍ እንዲው ሸራ አድርጉት የነጋ እዛ ጋ ያለው ህዝቦቻችን እንዳይጠቁ እንዲው ሳስቡት እንት እንዳይሏቸው በምችሉት ደረጃ እባካችሁ አስቸኳይ ውድ ነው ከደሴ በ11 ሰዓት ከ35 ደቂቃ ላይ ተደውሎልኝ ይሄን መልእክት እነሱ ማስተላለፍ ስላልቻው ያው እኔም ለእሳትም መልእክት ልኬያለሁ። በተጨማሪ ደግሞ እንዲው ማንኛውም ኢትዮጵያን ነኝ የኢትዮጵያ ስሜት ያለው ኢትዮጵያን የሆነ ሁሉ ይሄን ነገር እስኪ እንትን ለማለት ይሞክር ሸር አድርጉ እስኪ እና በጣም አሳሳቢ ጉዳይ ነው። እንዲሳስቡት እንት እንዳይሏቸው እንዳያጠቋቸው እንደማይጠቋቃለው ግን ተዘጋጅቶ መጠበቃቸው ለህዝቦቻችን ለደህነታቸው በጣም በጣም አሳሳቢ ስለሆነ ከልብ ነው የምጠይቃችሁ እባካችሁ እና ወጡ ማስ ሚዲያ ላይ እስከሚሉ ድረስ እንዲጠነቀቁ መሳሪያ ይዘው ያለፉ ነው እና በምችሉት ፍጥነት ይሄን ነገር ለኢትዮጵያን ጠቅላላ ለአማራ ልጆች ለኦሮሞ ልጆች ሸር አድርጉልኝ። በጣም በባህር ዳር ውስጥ እንግዲህ ትላንትና የተደረገውን ዛሬ ለሊት ላይ የተደረገው ህፃኖችን በመግደል የተደረገውን እንግዲህ ሸር አድርጌ ያያችሁት መሰለኝ ከሞላ ጎደል። በጣም አሰቃቂ አለፈ። ከትላልቅ ሰውም አልፎ ደግሞ ህፃኖችን መግደል ጀምሯል። እንግዲህ እኔ እንጃ የውጭ ዜጋ አርጓይቶን ይሆን ይሄ ነው በቃ። ሌላ ምለው ነገር የለኝም። በህፃን ላይ ከመጣ ልጅ ማቆ ነው ምን እንዳደረገ ይከብዳል። ህፃን ልጅ እያንዳንዳችን መቼም ልጆች ይኖሩናል፣ እሰቡት ምን ያህል እንደሚዘገንን ፎቶ ልኬዋለሁ። እና በተቻለ ሁኔታ የምችሉትን ያህል ይህን ነገር እስኪ እንዲያው ቶሎ ለማሳለፍ ሞክሩ። በጣም እኔ ይህን ስላችሁ ውስጤን እየረበሸኝ ነው እና ባስቸኳይ ስልክ ኑሮኝ ነው ይቅርታ ያቋረጥኩት። በምችሉት ደረጃ ይሄን ነገር ነው ተሎ በፍጥነት የሚደርስበትን ጉዳይ ሁላችሁም እኔ ያው ጓደኛዬ ነው ደወለልኝ፣ ይሄን ተሎ እንትን በል ተዘጋጅተው ነው የሄዱተኝ እንዲሁ ባስቸኳይ ሆነው ነው የወጡት ከደሴ ሲወጡት። ስለዚህ ወይም ደግሞ ጉዳት ደርሶባቸው ይሆናል ከዛ ተጨማሪ ወታደር መሰለኝ። እና በኢትዮጵያን ስም ጠይቃቸዋለሁ እንድትተባበሩኝ። መልካም ቀን፣ ቸሩ ጥሩን ነገር ያሰማን። አሜን።